በሌላ በኩል ደግሞ ከቀረጥ ነጻ በብዛት በሚገቡ የአርማታ ብረቶች ምክንያት ኢንዱስትሪዎች ሊዘጉ መሆኑን አውቀናል። ከቀረጥ ነጻ በብዛት በሚገቡ የአርማታ ብረቶች ምክንያት የሀገር ውስጥ ኢንዱስትሪዎች ስጋት ውስጥ መውደቃቸውን የኢትዮጵያ መሰረታዊ ብረት ኢንዱስትሪዎች ማህበር አስታውቋል። የኢትዮጵያ መሰረታዊ ብረት ኢንዱስትሪዎች ማህበር ዋና ስራ አስኪያጅ አቶ ሰለሞን ሙሉጌታ እንዳሉት ከዚህ ቀደም ዘርፉ ከቀረጥ ነጻ በሚገቡ ምርቶች ምክንያት ተፈትኖ ነበር። አሁን እንደ አዲስ በሀገር ውስጥ መመረት የሚችሉ ብረቶች ከውጭ የገቡ በመሆናቸው ኢንዱስትሪዎቹ ቅሬታ እያቀረቡ ነው ብለዋል። ወደ አገር ውስጥ እንዲገባ የተፈቀደው 100 ሺህ ቶን አርማታ ብረት እንደሆነና የአገር ውስጥ ኢንዱስትሪዎች የማምረት አቅም እንዳላቸው ለጠቅላይ ሚኒስትር ዶክተር አብይ አህመድ መቅረቡን አቶ ሰለሞን አስረድተው ይህ በሆነበት ሁኔታ ከቀረጥ ነጻ እንዲገባ መፈቀዱ ግራ እንደሚያጋባ ተናግረዋል። ችግሩ በዘላቂነት እንዲፈታ በአፋጣኝ ምላሽ ለማግኘት ለገንዘብ ሚኒስቴር፣ ለኢንዱስትሪ ሚኒስቴርና ለሚመለከታቸው ባለድርሻ አካላት ማህበሩ ደብዳቤ መጻፉን ዋና ስራ አስኪያጁ አስረድተዋል። የአገር ውስጥ ኢንዱስትሪዎች አቅም ተፈጥሮላቸው እንዲያመርቱ ማድረግ ሲገባ ያለቀለት ጥሬ ምርት እንዲገባ ሲፈቀድ በትልቅ ካፒታል ኢንቨስት ያደረጉ ኢንዱስትሪዎች ስጋት ውስጥ ይወድቃሉ ብለዋል። በአሁኑ ወቅት በዘርፉ ከሚነሱ ችግሮች ውስጥ ያለቀለት የአርማታ ብረት ከቀረጥ ነጻ እየገባ መሆኑ አምራቹ ብቻ ሳይሆን በአጠቃላይ በሀገራዊ ኢኮኖሚው ላይ ችግር እንዳያመጣ ስጋት ስለተፈጠረ ጉዳዩን ለሚመለከታቸው ባለድርሻ አካላት መቅረቡን አስረድተዋል። ከቀረጥ ነጻ የአርማታ ብረቶች መግባታቸው ከቀጠለ መሰረታዊ የብረት ኢንዱስትሪዎች በአገር ውስጥ አምርተው የሚሸጡበት እድል እንደማይኖራቸው ተናግረዋል። ያለቀለት ምርት መግባቱ ኢንዱስትሪዎቹ ስራ እንዲፈቱ እንደሚያደርግ፣ ካላመረቱ ደግሞ ከፍተኛ የስራ እድል የሚያሳጣ ሁኔታ ሊፈጠር እንደሚችል ገልጸዋል። ይህ በእንዲህ እንዳለ በአገር ደረጃ በተደረገው የኢኮኖሚ ሪፎርም ከሚመለከተው የመንግስት ከፍተኛ አመራሮች ጋር ውይይት ማድረጋቸውን እና በጠቅላይ ሚኒስትር አብይ የሚመራ የማኑፋክቸሪንግ ኢንዱስትሪ ካውንስል መቋቋሙን አቶ ሰለሞን አስታውቀዋል። ሪፎርሙ በተለይም በውጭ ምንዛሪ እጦትና በጥቁር ገበያ ተጽዕኖ አደጋ ውስጥ ገብተው የነበሩትን የብረት ኢንዱስትሪዎችን ያነቃቃ መሆኑን፣ መንግስት ያቋቋመው ካውንስል በዘርፉ የሚታዩ ችግሮችን ይቀርፋል የሚል ተስፋ እንዳለም አክለዋል። በሌላ በኩል ደግሞ በመርካቶ 58 የቁጥጥር ቡድኖች መሰማራታቸውን ሰምተናል። ቡድኖቹ እስከ 100 ሺህ ብር ቅጣት የመጣል ኃላፊነት ተሰጥቷቸዋል ተብሏል። በመርካቶ ገበያ ያለደረሰኝ የሚሸጡ ነጋዴዎችን በተለይ አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት በማድረግ ቁጥጥር የሚያደርጉ ከ3 እስከ 5 አባላትን የያዙ 58 ቡድኖች መሰማራታቸው ተገልጿል። ከቀናት በፊት በግዙፉ የገበያ ስፍራ መርካቶ ንብረት ይወረሳል የሚል መረጃ መሰራጨቱን ተከትሎ ውዝግብ ተፈጥሮ ነበር። የአዲስ አበባ ከተማ ንግድ ቢሮ በዕለቱ የተከሰተውን አለመረጋጋት በተመለከተ ባወጣው መግለጫ በመርካቶ ህገወጥ ነጋዴዎች ላይ ቁጥጥር ከማድረግ ያለፈ ንብረት የመውረስ እርምጃ እንዳልተወሰደ በመግለጽ ማህበረሰቡ እንዲረጋጋ አሳስቦ ነበር። የአዲስ አበባ ከተማ ንግድ ቢሮ የህዝብ ግንኙነት ኃላፊ አቶ ሰውነት አየለ ከዚህ በፊትም በመርካቶ በህገወጥ ነጋዴዎችና በህገወጥ ግብይት ላይ ቁጥጥር እንደሚደረግ አስታውሰዋል። ሰሞኑን የተጀመረውን የቁጥጥር እርምጃ ለየት የሚያደርገው አዳዲስ ተቆጣጣሪዎች እንዲሰማሩ መደረጉ ብቻ እንደሆነ ገልጸዋል። ከዚህ ቀደም በመርካቶ ገበያ ቁጥጥር እንዲያደርጉ የተሰማሩ ተቆጣጣሪዎች ከነጋዴዎች ጋር በመለመድና ጉቦ በመቀበል ወቀሳ ይቀርብባቸው ስለነበር ቀደም ሲል የነበሩትን የቁጥጥር ባለሙያዎች ሙሉ በሙሉ ከዚህ ስራ እንዲወጡ በማድረግ በአዲስ መተካታቸውን አስረድተዋል። አዲሶቹ ተቆጣጣሪዎች ከዩኒቨርሲቲ የወጡ ምሩቃን መሆናቸውን የተወሰነ ስልጠና ወስደው እንዲሰማሩ መደረጉን ጠቁመዋል። እነዚህ ከዩኒቨርሲቲ የወጡ ምሩቃን የተወሰነ ስልጠና ወስደው ከአንድ ልምድ ያለው ተቆጣጣሪ ጋር በማጣመር ከ3 እስከ 5 አባላትን በያዙ 58 ቡድኖች ተዋቅረው መሰማራታቸውን ተናግረዋል። እነዚህ ቡድኖች በተመደቡባቸው አካባቢዎች ላይ ያለ ደረሰኝ ግብይት የሚፈጽሙ ነጋዴዎችን በመለየት እስከ 100 ሺህ ብር ቅጣት ያለው እርምጃ እንዲወስዱ ኃላፊነት የተሰጣቸው መሆኑን፣ በተመደቡባቸው አካባቢዎች ለሚፈጸሙ ህገወጥ ግብይቶች ተቆጣጣሪዎቹ ኃላፊነት እንደተጣለባቸውም አስረድተዋል። ኃላፊው አክለውም ከዚህ ቀደም በችርቻሮ ንግድ ላይ የተሰማሩ ነጋዴዎች ላይ ብቻ ትኩረት ያደርግ የነበረውን የቁጥጥር ስርዓት በመለወጥና በማስፋት ከአምራቾች፣ አከፋፋዮችና አስመጪዎች አካቶ ወደታች እስከ ችርቻሮ ነጋዴዎች እንዲወርድ መደረጉን አብራርተዋል። ሰኞ ዕለት በተጀመረው ጥብቅ ቁጥጥር እስካሁን ድረስ ምን ያህል ነጋዴዎች እንደተቀጡ ለቀረበላቸው ጥያቄ አሃዛዊ መረጃ እንደሌላቸው ገልጸዋል። ጥብቅ የተባለው ቁጥጥር ከመጀመሩ አስቀድሞ ከመርካቶ ነጋዴዎች ጋር በተለይም በችርቻሮ ንግድ ከተሰማሩት ጋር ውይይት ተደርጎ እንደነበር ያስታወሱት ኃላፊው፣ በውይይቱም በችርቻሮ ንግድ የተሰማሩ ምርቶችና ሸቀጦችን ከአስመጪዎች፣ ከአምራቾችና ከአከፋፋዮች በሚረከቡበት ወቅት ደረሰኝ እንደማይሰጧቸው ማሳወቃቸውን ገልጸዋል። ይህንንም መሰረት በማድረግ በመርካቶ ገበያ ዋና
አከፋፋዮች አምራቾችና አስመጪዎች ላይ ትኩረት ያደረገ ጥብቅ ቁጥጥር እንዲደረግ መወሰኑን በመስከረምና በጥቅምት ወራትም በምርት መነሻዎች ላይ ማለትም አስመጪዎች አምራቾችና አከፋፋዮች ላይ ትኩረት ያደረገ ቁጥጥር ሲደረግ መቆየቱን ጠቁመዋል። ከውጭ ምንዛሬ ጋር በተያያዘ ብሔራዊ ባንክ አዳዲስ አሰራሮችን እየተገበረ ይገኛል። በዚህ መሰረት ዶላር መያዝ መፈቀዱን ሰምተናል። በሌላ በኩል ደግሞ ከቀረጥ ነጻ በገፍ በሚገቡ የአርማታ ብረቶች ምክንያት ኢንዱስትሪዎች ሊዘጉ መሆኑን አውቀናል። አሁን ደግሞ ዝርዝር መረጃዎችን አንድ በአንድ ወደ እናንተ እናደርሳለን። ከውጭ ምንዛሬ ጋር በተያያዘ ብሔራዊ ባንክ አዳዲስ አሰራሮችን እየተገበረ ይገኛል። በዚህ መሰረት ዶላር መያዝ መፈቀዱን ሰምተናል። ላኪዎች ያመነቹትን የውጭ ምንዛሬ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ ኢትዮጵያ ውስጥ ባላቸው አካውንት ማስቀመጥ የሚችሉበት አሰራር ተግባራዊ መደረግ መጀመሩን የኢትዮጵያ ብሔራዊ ባንክ ገልጿል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ እንዳሉት ላኪዎች ካመነቹት የውጭ ምንዛሬ 50% ለባንኮች ወዲያውኑ በመሸጥ ቀሪውንም በአንድ ወር ውስጥ መሸጥ ይገደዱ ነበር። በወቅቱ አሰራሩ በጊዜያዊነት ተግባራዊ ሲደረግ የተረጋጋ የውጭ ምንዛሬ ፍሰት እንዲኖር ከመፈለግ እንደነበር አቶ ማሞ አስታውሰዋል። ከዛሬ ጀምሮ ግን ላኪዎች ያመነቹትን የውጭ ምንዛሬ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉ ብለዋል። ይህም ማለት ያመነቹትን የውጭ ምንዛሬ በአንድ ወር ውስጥ እንዲሸጡ አይገደዱም ማለት ነው። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ክምችት ከማክሮ ኢኮኖሚ ማሻሻያው በፊት ከነበረበት 1.4 ቢሊዮን ዶላር በአሁኑ ወቅት 3.4 ቢሊዮን ዶላር መድረሱን የባንኩ ገዢ ማሞ ምህረቱ ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ እንዳሉት በኢትዮጵያ የቆየና ስር የሰደደ የውጭ ምንዛሬ እጥረት እንደነበር አስታውሰዋል። ይህንን ለማስተካከል ወደ ኢትዮጵያ የሚመጣውን የውጭ ምንዛሬ ግኝት ለማሳደግና ፍላጎትን ለማስተካከል የማክሮ ኢኮኖሚ ሪፎርም ተደርጓል ብለዋል። በዚህም የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ግኝት ከሪፎርሙ በፊት ከነበረበት 1.4 ቢሊዮን ዶላር ዛሬ ላይ ወደ 3.4 ቢሊዮን ዶላር አድጓል ብለዋል። ባንኮች የሚገዙትና የሚያቀርቡት የውጭ ምንዛሬ በየቀኑ እየጨመረ መሆኑን የገለጹት የባንኩ ገዢ ይህም ሪፎርሙ የተሳካ ሂደት ላይ መሆኑን ያሳያል ብለዋል። የግል ባንኮች የውጭ ምንዛሬ ሀብት መጨመሩን ጠቅሰው ከሪፎርሙ በፊት ከነበረባቸው 518 ሚሊዮን ዶላር አሁን ላይ ከዕዳ ነጻ መሆናቸውን ተናግረዋል። በአጠቃላይ የማክሮ ኢኮኖሚ የውጭ ምንዛሬ አስተዳደር ስርዓት ማሻሻያዎች የተረጋጋ የውጭ ምንዛሬና ዘመናዊ የገንዘብ ፖሊሲ እንዲኖር ማስቻሉን ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች ይህን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።